ችሎት እናት ውጭ በሏት ከጓዳም በልጆቿ ትኩራ እናሱት የእንግዳ አሱት የእንግዳ ተጠራነ ባገሯ ዝናዋ ትዳሯን አክባሪ በአካል በስጋዋ ትዳሯን አክባሪ በአካል በስጋዋ እያደር ለምልም ማሶቴ ፍሬዋ ማሶቴ ፍሬዋ መና መና አምሳያውን ወልዶነ ሰው ዘር መተካት አላፊ ጠፊ ነው ሀብትና ንብረት አካልም ይፈርሳል ደበሉኑ ቤት ደበሉኑ ቤት እጅን የሚያወጣ ውጅኑ ከእንግዲህ እጅኑ ከእንግዲህ መሌ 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 እየየ ደማሜ እየዬ